ሰላም ሰላም እንዴት ናችሁ? ደህና ናችሁ ወይ? ውድ የቻናሌ ቤተሰቦች እህቶቼ፣ ጓደኞቼ በመላው ዓለም ላይ ያላችሁ እንዴት ናችሁ? እኔ ሰላም ነኝ፣ እግዚአብሔር ይመስገን። እንዴት ናችሁልኝ ጓደኞቼ? በዛሬው ቪዲዮአችን የምንሰራው የፉል አሰራርን ነው የምናየው። በመጀመሪያ ለምትሰጡኝ አስተያየት፣ ላይክ፣ ሼር ለምታደርጉልኝ በጣም ነው የማመሰግነው። ለምታበረታቱኝ በጣም ነው የማመሰግነው። ምስጋና አክብሮቴ ከልብ ነው። እንዲሁም ለቻናሌ አዲስ የሆናችሁ ሰብስክራይብ፣ ቪዲዮን ከወደዳችሁት ላይክ፣ ለሌላ ሰው ይጠቅማል ብላችሁ ካሰባችሁ ሼር ማድረጋችሁን አትርሱ። ባንዲ ጋር ቻናላችንን እናሳድግ። በተረፈ ይሄንን የሚመስል የፉል አሰራር ነው በዛሬው ዕለት የምንሰራው። ፉል እንደሚታወቀው ለቁርስ አልፎ አልፎም ደግሞ ለራት ይሆናል እና ቆንጆና አሪፍ አድርገን እንሰራለን። አሁን ወደ አዘጋጇቸው የሚያስፈልጉት ነገሮች አዘጋጅቻለሁ። እስኪ የሚያስፈልጉኝ ነገሮች እዚህ ጋር እናቅርቤያለሁ። የሚያስፈልገን ሽንኩርት ያስፈልገናል። ሽንኩርት በእንደዚህ አይነት ከትፌዋለሁ እና ብላክ ፔፐር ቅመም ማለት ነው። እና ደግሞ ፉል የቆርቆሮ ማለት ነው። ይሄና ቲማቲም ደቀቅ አድርጌ ከትፌያለሁ። እዚህ ጋር ደግሞ የሽንኩርት ቅጠል ዘይቱን ወይም ኦሊቭ ኦይል እና እዚህ ጋር የምሰራበት መጥበሻ አዘጋጅቻለሁ። ይኸውና አቅርቤያለሁ። በመጀመሪያ ሽንኩርታችን ወስድና ወደ መጥበሻችን እናደርጋለን። የሚበቃኝን ያክል ዘይት አደርጋለሁ። ከዛ ጋዜን ቀነስ አድርጌ እንደዚህ አቁላለዋለሁ ማለት ነው። እንደዚህ ጥብስ እስከሚድልኝ ድረስ እንደዚህ አቁላለዋለሁ። በዛ ላይ ደግሞ ማለት ነው የፈረንጂ ቃሪያ የማያቃጥለው ማለት ነው። ቆይ ውሃው ስለማያስፈልገው ውሃውን ልድፋው። ይኸውና እንደዚህ እንጨምራለን። የሚያቃጥለው ቃሪያም ካለው ጥሩ ነው። እኔ ግን ስለሌለኝ የተጠቀምኩት ይሄንን ነው። በፈለግነው መንገድ መስራት እንችላለን። ግድ በአንድ አይነት መንገድ መሆን የለበትም። እንደዚህ እስከሚሆንልን ድረስ በደንብ እንትንለዋለን፣ እናቁላለዋለን። አሁን በዚህ ላይ አመጣና የከተፍኩትን ቲማቲም አድርገዋለሁ። ትንሽ አስቀራለሁ መጨረሻ ላይ ከእንትኑ ከላይ ፉሉ ላይ የማደርግበት ማለት ነው። ሁሉንም አይደለም ያደረኩት። እንደዚህ ቁልል እናደርገዋለን። አሁን በዚህ ላይ አመጣና ጨው አድርጋለሁ። ጨውን ግን እንደ ፍላጎታችን
ፉል ውስጥ ማለት ነው ስላለው ብዙም አያስፈልገውም። ግን እኛ እንደ ፍላጎታችን ማድረግ እንችላለን። በዛ ላይ ቅመማችንን ያደረኩት ብላክ ፔፐር ብቻ ነው። ሌላ ማድረግ ከፈለጋችሁ ማድረግ ትችላላችሁ፣ ደስ እንዳላችሁ እንደናንተ ፍላጎት። እንደዚህ እንደምታዩት ይሄንን መስሎልናል። አሁን አመጣና ፍሉን ማለት ነው አደርገዋለሁ። ይሄንን አደርገዋለሁ ፍሉን ማለት ነው። ግድ ይሄ ፉል ብቻ የቆርቆሮ ወይም መሆን የለበትም። ባቄላውን ማለት ነው ዘፍዝፈንም መስራት እንችላለን። ግን ለፍጥነቱ ግን ይሄ ይሻላል በማለት ነው። አሁን አመጣና ፍሉን አድርገዋለሁ። ይሄንን ይመስላል። ግን የዘይት የሚመስለው ከዛው ከፉሉ የቆርቆሮ ፉል ስለሆነ ነው እንጂ እንትን በስቶበት አይደለም። ዘይት እኔ ጨምሬበት አብዝቼው አይደለም። እሱ በቆርቆሮ ውስጥ የተዘጋጀ ሁሉም ነገር አለው። ለዛ ነው ዘይቱ የበዛ የሚመስለው እንጂ እኔ ጨምሬ አይደለም። የጨመርኩት ለሽንኩርቷ ብቻ ማቁላያል የሚበቃውን ብቻ ነው የጨመርኩት እንጂ ይሄን ያክል እስከሚሆን ድረስ አይደለም የጨመርኩት። አሁን ይሄንን ይመስላል። በጣም ቆንጆ ሆኗል። ይኸውና አሁን ወስደን ወደ ሳህናችን እናደርጋለን። ይሄንን ይመስላሉ ተመልካቾቼ። አሁን በዚህ ላይ ያስቀረዋትን ቲማቲም እና የሽንኩርታችንን ቅጠል በዚህ ላይ እናደርገዋለን። ለጣሙ በጣም አሪፍ ነው። በጣም ቆንጆ ነው። ሽታው ራሱ በጣም ደስ ይላል። በዚህ ላይ ደግሞ አመጣና ኦሊቭ ኦይል ዘይቱን ትንሽ ፈሰስ አደርግበታለሁ። ግን የማትወዱ አለመጨመር ይቻላል። እመኑ ግን ትወዱታላችሁ። ለጾም ደግሞ አሁን ደግሞ የጾም ሰዓት ስለሆነ ልክ እንደ አማራጭ እናደርገዋለን። ደግሞም የእውነት በጣም ቆንጆ ነው እና ይሄንን ይመስላል። እንደዛ አድርጌያለሁ። ማባያ ደግሞ እዚህ ጋር የልብናን ቂጣ አዘጋጃለሁ። ኹብዝ ማለት ነው። የልብናኖች ብሬድ ዳቦ አዘጋጅቻለሁ። እዚህ ጋር ሻይ አለኝ። በጣም ቆንጆ ነው ለቁርስ፣ አልፎ አልፎ ደግሞ ለራት ማለት ነው። በጣም አሪፍ ነው። በጣም ቆንጆ ነው። ቤታችሁ ሰርታችሁ ሞክሩት። ጓደኞቼ ቪዲዮውን ከወደዳችሁት ላይክ፣ ለሌላ ሰው ይጠቅማል ብላችሁ ካሰባችሁ ሼር ማድረጋችሁን አትርሱ። በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። ወደ ቻናሌ ተከታታዮች፣ ለእንዲሁም ለቻናሌ አዲስ የሆናችሁ ሰብስክራይብ በማድረግ ቤተሰብ እንሆን። እኔም ቤተሰብ ሆናለሁ። የዛሬው ቪዲዮአችን ይህንን ይመስላል። በሌላ ቪዲዮ እስከምንገናኝ ድረስ መልካም ጊዜ ይሁንላችሁ። ቪዲዮን ከወደዳችሁት ሀሳባችሁን፣ አስተያየታችሁን በኮሜንት ስር ጻፉልኝ። በሌላ ቪዲዮ እስከምንገናኝ ድረስ መልካም ጊዜ ይሁንላችሁ። ቻው።